ገብቷቸዋል። እና ምንድን ነው እሱ በሀገራችን አንዳንድ ጊዜ ሰዎች ታረቁ ሲሏቸው በቃ እዚህ አንገቴ በቃ ነው አንገቴ ለካራ በምንም የማይሞክር ነገር ብለው ይላሉ። ያማል፣ ይጎዳል። ነገር ግን ክርስቶስ እኛን ይቅር ያለን የሚለን በቀኑ ስንቴ ነው? በሀሳባችን እናሳዝነዋለን፣ በአይናችን እናሳስበዋለን እናሳዝነዋለን፣ በአረማመዳችን እናሳዝነዋለን፣ በምንፈጽማቸው ነገሮች ሁሉ ጌታን እናሳዝነዋለን። ስለዚህ እንያንን ነገር ጌታ ኢየሱስ ክርስቶስ ይቅር ካለን እኛ ደግሞ ይቅር እንድንል ያስፈልጋል። ስለ ይቅርታ መጨረሻ ላይ የምናገረው ነገር ምንድን ነው? እሱ አንድ ሰው እኔን በደለኝ በጣም ሁለተኛ ነገር ነው የምነግራቸው። በደል የሚያማችሁ ምን መሰላችሁ? በደል የሚያማችሁ ቅርበቱ በጣም የበዛ ከሆነ መጀመሪያ፣ በጣም የጠነከረ ከሆነ ያ ሰው የሚያመጣባችሁ ጉዳት ኃይለኛ እና በተገናኘን በተነጋገር ነገር ጉዳዩን ሶልቭ ለማድረግ በተገናኘን ቁጥር ሁሉ ሁለታችንም አንድ ስህተት ተሳስተን ነበር። አሁን ሳስበው አሸናፊ ሆነን ለመውጣት ነበር የምንነጋገረው። ትክክለኛው ሰው እኔ ነኝ፣ ትክክለኛው የተበደልኩት እኔ ነኝ ብለን ነበር የምንወጣውና ሁለታችንም ሙግታችንን ጥሩ አድርገን እንሟገት ነበር። ብዙ አመት እንደዚህ አሳለፈን። በኋላ ሌሎች ነገሮችም እንግዲህ እንጨምርበታለን። ገብቷቸዋል። አንዱ የራሳችን የሆኑ ሲስተም አለን። ሰዎችን መጉዳት የምንችልባቸው ሲስተሞች አሉ። ትልቁ ምንድን ነው? አንደበታችን አይደለ? የካራክተር አሰስኔት በዛ እንጠቀምበታለን። እና እነዛም ነገሮች ተካሄድ ያም ሆነ ይህ መጨረሻ ላይ ጌታ